ዳቼ ከተማ ተወልደው ያደጉት ካፕቴን ሉላባተ በኢትዮጵያ አየር መንገድ በአብራሪነት ሙያ ለረጅም ዓመታት አገልግለዋል። የልጅነት ህልማቸው መካኒካል ኢንጂነር መሆን ቢሆንም በተሰማሩበት የአብራሪነት ሙያ ግን ኢትዮጵያ የምትኮራባቸው ታላቅ ባለሙያም ለመሆን በቅተዋል። ብዙዎቻችን የምናስታውሰው ተመልካቾቻችን በ1989 ዓመተ ምህረት ህዳር 14 ማለት ነው በኮሞሮስ ደሴት ላይ 175 ተሳፋሪዎችን ይዞ የተከሰከሰው የኢትዮጵያ አውሮፕላን አደጋን እናስታውሳለን። የዚህ አደጋ ጊዜ እንግዲህ ዋና አብራሪ የነበሩት ካፕቴን ጋሽ ልዑል ነበሩ ማለት ነው። እሳቸውን ጨምሮ 50 ሰዎች በህይወት መትረፍ ችለዋል። ይህንንና መሰለ የህይወት ገጠመኞቻቸውን የህይወት ልምዶቻቸው ለሌሎች ያስተምራሉ ያሏቸውን ታሪኮች በመጽሐፍ መልክ አሳትመው በዛሬው ዕለት እያስመረቁ ነው የሚገኙት። ይህንን ሁነት ወደ እናንተ እናሻግራለን። አብራችሁ ነው በ77 ዓመታት የአየር ትራንስፖርት አገልግሎት በበረራ ደህንነቱ አስተማማኝ ከሚባሉ የዓለማችን አየር መንገዶች አንዱ የሆነው የኢትዮጵያ አየር መንገድ በየጊዜው የአቪዬሽን ዘርፉን ያጋጠሙት ተግዳሮቶች ቢፈታተኑትም ሁሉንም ተቋቁሞ ዛሬ ላለበት የላቀ ደረጃ በሰራተኞቹ ትጋትና በአስተዳደሩ ብቃት ደርሷል። እንደ ዛሬው ጥብቅ የደህንነት ፍተሻና ቁጥጥር ባልጠነከረበት 20ና 30 ዓመታት በፊት ዘርፉን ከሚፈታተኑት ጉዳዮች አንዱ የአውሮፕላን ጠለፋ ወይም ሃይጃኪንግ ነበር። ከዛሬ 26 ዓመት በፊት በኖቬምበር 23 1996 በበረራ ቁጥር ET961 የሆነው በዋና አብራሪ ካፕቴን ልዑል አባተና በምክትል አብራሪ ካፕቴን ዮናስ መኩሪያ የተደረገው በረራ በዓለማችን ከሚታወቁ የጠለፋ ታሪኮች በቁንጮነት የሚቀመጥ መሆኑ እሙን ነው። ካፕቴን ልዑል ታሪክህ እንዲነገር ስለፈቀድክልኝ አመሰግናለሁ። ረጅም እድሜና ጤናም እመኝልሃለሁ። በዚህ መጽሐፍ ውስጥ የተካተተው የህይወት ዘመን ታሪክንና የአብራሪነት ትዝታዎችን ማህበረሰቡ ከተለያዩ ምንጮች የተዛባ መረጃ ሰምቶ ከተሳሳተ ድምዳሜ ላይ እንዳይደርስ በማለት አደጋው ከተከሰተ ከ27 ዓመት በኋላም ቢሆን እውነት መቼም ቢሆን ስለማታረጅ ጽሑፉን አሁን ባለበት ሁኔታ ለማቅረብ ወሰንኩኝ። ለእግዚአብሔር ክብር ነው የቆምኩትና ክራሽ እናረጋለን ተባለ። ካፕቴን ልዑል ያው ከብዙ ትግል በኋላ ለምን እኛ አየር እንመሰክራለን ብዙ ደም ፈሶታ ከኋላም ከፊትም እና ባየነው እኔ ባየሁት ጊዜ ትዝ የሚለኝ በጨርቅ ተጠምጥሟል። ጨርቁ በሙሉ እርሶ ደሙ ውጭ ነው ያለው። በቃ ያረግነው ነገር መጸለይ ብቻ ነው። ከዛ በቃ ክራሽ አደረግን። በጣም ብዙ ከጮኸ በኋላ ተቆረጠ እና ከፊት ተቆርጦ መቆረጡን ያወቅኩት ውሃ በኃይል ኃይለኛ ውሃ ፊቴ ላይ ተረጨ። በኃይል ነው የተረጨው እና
ሳይም በጣም እንደዚህ ስላለ ተንጠልጥያለሁ ከፍ ብዬ ተንጠልጥያለሁና በኋላ ወደፊት ሳይ የሽመቤት ከታች እንዲ ርቃ ነው የምትታየኝ እጄን ሰጣዋት ሌላ ምንም አላረኩላትም እኔ ምን አይነት ኃይል እንዳወጣት አላቀም ባንዴ ነው ብድክ ብላ እኔ ያለሁበት ድረስ መጣች ጀልባው ላይ አሻግረው ያ ወደ ቢቹ ጋር ወሰደ ካፕቴን ልዑል እድሜ ጤንነት ልጆችህን የልጅ ልጅ እስከምትደርስ ድረስ ያድርሰን እኔ በዚህ አመት እኔና ባለቤቴ ልጃችን ወልዳ አያቶች ሆነናል ለዚህ አብቅት ሆናል እና እግዚአብሔርን አመስግኑልን እና ከኛ ጋር ያለፉትም ከልባችን አይጠፉም ግን ደግሞ ሁላችንም ስለምንሄድ እናገኛቸዋለን ይሄ እና በጣም አመሰግናለሁ እግዚአብሔር ይስጥልኝ ክብራትና ክብራን እኔ ካፒቴናችሁ ነኝ በነዳጅ ጥረት ምክንያት አንደኛው ሞተራችን መስራት አቆማል እንዲሁም ሁለተኛው ሞተር በቅርቡ መስራቱን ያቆማል ያደጋ ጊዜ አስተራረፍ እያቀድኩ ነው አሁን ጊዜ ለነግራችሁ የምችለው ይሄንን ብቻ ሲሆን በጠላፎቹ ላይ ማድረግ የምትችሉትን በሙሉ እንድታደርጉ አሳስባለሁ ይሄንን መግለጫ በሚሰጥበት ጊዜ የኔ ሐሳብ ለበረራ ሰራተኞች ለዮናስና ለተሳፋሪዎቹ የሁኔታውን አስከፊነት ለማሳወቅና በጠላፊዎቹ ላይ እንዲያመጹ ለማነሳሳት ነበር ብዙም ሳይቆይ መሪያቸው በአብራሪ ክፍል ውስጥ በመግባት ማይክሮፎኑን ከጄ ሲመነጭቀው ማይክሮፎኑ በአብራሪ ክፍሉ ወለል ላይ ወደቀ ይላል ጠላፊውም በረዳት አብራሪ ወንበር ላይ ተቀምጦ የበረራ መቆጣጠሮችን ይዞ ለማብረር ይታገል ጀመር እግዚአብሔርን እንዲረዳኝ ተማጸን አምኩት ሲጀመር ጀምሮም አቀው ልዑል እስካሁን ድረስ ያው ልዑል ነው ምንም ለውጥ የሌለው ልዑል ነው ስንገናኝ የነበረው ጸባይ እስካሁን ድረስ ትልቅ ነገር ነው እግዚአብሔር ለኛ ቤት ያደረገው ምክንያቱም ከዛ ነገር ተርፎ እኔ አንዳንዴ እውነት አይመስለኝም ሳየው እውነት ይሄ ሰው ከዛ ላይ ወርዶ ተርፎ እዚህ ደረጃ መድረስ ቀላል ነገር አይደለም ልዑል ጠንካራ ነው በጣም ጓደኞቹ ካጠገቡ በመለየታቸው ያዝናል ናይሮቢ ሆስፒታል በነበርን ጊዜ ዘመድ የለም ወዳጅ የለም እና ብዙ ነገር በኢትዮጵያኖቹ እዛ ያሉት ምግብ እየሰሩ እየመጡ እያዩ ነው ያንን ጊዜ ያለፍ ነውና በዚሁ ምስጋናዬን ማቅረብ ፈልጋለሁ ከዛ ደግሞ የሁሉ ነገር አልፎ ከ27 ዓመት በኋላ ደግሞ ይሄን መጽሐፍ ጽፎ ለህዝብ አቅብቶ እኛንም እዚህ ቦታ ላይ እንድንገባ ስለደረገን አምላክ ምስጋናዬን አቀርባለሁ አልነበረችም ግን ሰው ሁኔታው በጣም ተለዋውጦ ነበርና ቲቪ ራሱ በዛን ጊዜ ሁሉ ሰው ኒውስ ነው ማየት ይፈልገው ግን የዛን ሰሞን ካርቱን ዩ ተብሎ ተፈቅዶልን ግራ ገብቶኝ ትዝ ይለኛልና አባቢን ከኤርፖርት እንቀበል እስናየው ትንሽ ቆስሎ እና በጣም እድለኞች ነን እዚህ እንደዚህ ሆኖ አባትነቱን ለብዙ አመት ለማየት በጣም ድለኞች ነን እና ይሄንን መጽሐፍ ተጽፎ ታሪኩ ለዘላለም መቀመጡ በጣም ደስ ይለናል ልዩ ፍቅር አይተን ያደግነው ሳምለኛ በጣም ተንከባክባን ያደግነው ስራዋን ትታኛን ያሳደገችው እሷ ናት በእናትም በአባትም በእህትም በወንድምም በጣም እግዚአብሔር ባርኮናል እና ምንም በቃል መገልጸው ደስ አይደለም በትምህርት በጣም እንድንበረታ ያደረጉን እነሱ ናቸው አይቆጡንም ነበረ ስራችንንም እንድንሰራ እንድንበረታ ነበር የሚያደርጉን ያው እኛም እዚህ ድረስ የደረስነው በእነሱ ብርታት ነው በእነሱ እንከረጅ እሷ ሜዲካል ዶክተር ሆናለች እሷም አሜሪካን ሀገር የፕሮጀክት ማኔጀር ነች እሷ እንግሊዝ ሀገር ዶክተር ናት እንግዲህ በትምህርት ብቻ ነው ልንረዳቸው የምንችለው
ስለዚህ ሁልጊዜ ትምርታቸውን ነበር መንከታተልላቸው ግን ባምላክ አሁን በሳይበር ሴኩሪቲ ተመርቆ አሁን ደግሞ ሌላ ኮርስ ገብቶ ዛሬ እዚ መገኘት አልቻለም ያው ባምላክ እንግዲህ ካደጋው በኋላ የመጣ ልጅ ነው ካደጋው ከሁለት አመት በኋላ ነው እግዚአብሔር የሰጠን ማስተዋሻችን ነው በዛ ምክንያት ነው ባምላክ ያልነው ያምላክ ልጅ ነው እና እግዚአብሔር አልቀበትም ከሞት አትርፎ ዘር ይሰጣል ጻፉን ተጀመረው ልጆቼ ሲሰቀጭቁ የነበረ ብዙም ቦታል ሰጠዋቸው ከዛ ካፕቴን ሚካያስ ቢሮ ከገባ በኋላ ኮፓይለት ሆኖ ብዙ ጊዜ በሯል ከዛ ደግሞ ካፕቴንም ሆኖ ከዛ ደግሞ አለቃ ሆነ ቢሮ ገብቶ እና በዛ ምክንያት ቢሮ ፈልጋለሁ ብሎ ሲጠራኝ ለስራ እንዳማክረው የጠራኝ ነው መሰለኝ በኋላ ቁጭ ብሎ ብዙ ቀን ተከታተልን ምሳ እየበላን እናወራለን ነበር የተባባልነው እኔ ደግሞ ሰው ሲጋብዘኝ ደስ ይለኛል እና አልተመቻቸልንም በሱም ስራ በኔም ስራ አልተመቻቸልንም እና አንድ ቀን ሲደውልልኝ ቢሮው ነበርኩኝ ዛካዊ ስለነበርኩኝ ሄድኩኝ ከዛ ኮስተር ብሎ ካፕቴን ያንተ ታሪክ መጻፍ አለበት ማለት ምን ታሪክ አለኝና ነው የሚጻፈው ስለው አይ ኮስተር ብሎ አይ ሌሎችም ኤርላይኖች ለትሬኒንግ እንደሚጠቀሙበት አቃለሁ እኔም አቃሃለሁ እና ይሄ ነገር ተጽፎ ለትውልዱ መተላለፍ አለበት አለ ከዛ እሺ ላስብበት ይስልልኝ አይ እንቢ መልስ አይደለም ማለት እንቢ ማለት መልስ አይደለም ብለን ተለያየን ለማንኛውም በዛ ተለያየን ከዛ ቤት ገብቼ ሳስበው የልጅ ኮነትም እግዚአብሔር ልኮት ይሆናል ይሄ ነገር እንዲጻፍ ይፈልገው እና ሌሎች ኤርላይኖች ተጠቅመውበታል ስለዚህ የኛም ትውልዱ ሊጠቀምበት ይችላል የሚል ሐሳቡን ተቀበልኩት ከዛ በኋላ ሐሳቡ አደረብኝ መዘጋጀት ጀመርኩ ከዛ ለልጄ ነገርኳት ለማያ እሷ ስትመጣ መጻፍ ራይቲንግ ፓድ ይዛ ሊመጣች አሁን እንግዲህ ወደ ዓለም መመለስ የለም ከዛ በኋላ በቃ ድራፍት ማድረግ ጀመርኩኝ ስነስ ቢመለሽ ጊዜ ፈጀ ኦልሞስት 3 አመት ያህል ፈጀ ግን ያ መጨረሻ ላይ ተሳካ እግዚአብሔር ይመስገን ትልቅ ነገር ነው አቶ አበራ ለማ ነው አርቶቱን የሰራው ለመጻፍ በሚሆን መልክ የሚታረሙትን አርሞ መንብል አስተካክሎ አዘጋጀልኝ ከዛ ካፕቴን ሚካያስና አንድ ናትናኤል የሚባል ልጅ አሁን የለም ከነሱ ጋር ተደዳርተን ጨረስነው ካፕቴን ልውልና እኔ ያን ትምህርት ቤት ልጆች ነን ከህፃንነት ጀምሮ ላርቶቱ ጥሩ ረዘም ያለ ጊዜ ሞስጄ ጥንቃቄ በተመላ ሁኔታ ታርሞ አለቀ ኤዲትድ ሆነ ይሄ ነገር እና መጽሐፉን በሚገርም ሁኔታ ሆኖ አገኘሁት ከልደት አንስቶ እስከ መጨረሻው ይሄ ኮምሮስ ከፍተኛ አደጋ እስከደረሰበት ጊዜ ድረስ ያለውን ጥሩ አርጎ ተርኮታል ለብዙዎች ያልታደለ የማይሰጥ ሽልማቶችም እዚህ መጽሐፉ ላይ ተቀምጧል ትልልቁን አዋርድ አግኝቷል እና እግዚአብሔር በቃ ትረፍ ብሎት ለታሪክ ብሎ ካተረፋቸው እነዛ 50 ሰዎች መሃል አንዱ ነው ይሄ መጽሐፍ ለማሰልጠኛ ትምህርት ቤቶች ለበረራ ማሰልጠኛ ትምህርት ቤቶች ሁሉ ማስተማሪያ መጽሐፍ ነው የሚሆን ነው ያ ነው እኛ ግንዛቤ ውስጥ ያለው እና ለብዙ የህብረተሰብ ክፍል ደግሞ ጥሩ የታሪክ ማስታወሻ ነው አንድ ኢትዮጵያዊ ጀግና አብራሪ ፓይለት ከነረዳቱ በህይወት ከተረፉ ሁለት ወሰሶቹ ጋራ ዛሬ ሴሌብሬት ነው ያደረግንላቸው ትልቅ ክብረ በዓል ያደረግንላቸው ከተጠበቁት በላይ ነው ያገኘሁት ጥያቄዎች አሉ የሚቀጥሉ ነገሮች አሉ ምንሽ መጻፍ ውስጥ ያልተጻፉ ነገሮች ብዙ ነገሮች አሉ የሰውን ሪስፖንስ አይተን ሰው ታሪክ ውስጥ መግባት አልፈለኩም የብዙ ሰዎች ስም ተጠቅሷል እዚህ ውስጥ እነሱ ታሪክ ውስጥ እነሱ ራሳቸው ይጻፉ በሚል እዛ ውስጥ አልገባሁኝም እና ወደፊት ያያየን የሚስተካከሉት ነገሮች ያስተካከለን በሁለተኛ ዙር ልንመጣ እንችላለን እንደ እግዚአብሔር ፈቃድ